ዛሬ የተወሰኑ ዓለም አቀፍ ሚዲያዎች ስለመሰከሩትና ስለአወሩት እውነት ውስን የሀገር ውስጥ ሚዲያ ስለዘገበው መልካም ውብ ክስተት ሀገርንና ብሔር ብሔረሰቦችን ባቻ ድምጽ እናገለግላለን፣ በህዝቦች የታደሰ ድምጽ የታደሰች ሀገር እንገነባለን የሚሉ ሀገር በቀል ሚዲያዎች ስለዘነጉት ከዚያም በላይ ገና ከጅማሮ በጎንና መልካም ነገሮችን እየሰሩ ህዝብን ለሰላምና ለአንድነት ከመዘጋጀት ይልቅ ቀድመው ሊኖር የማይችል የሽብር የሞትና የነውጥ ዘገባዎችን በመስራት የሰላም ስጋት የሆኑበት በመጨረሻም በሁነቱ ማብቂያ ላይም ከዘገቡት ነውጥ በላይ አስደናቂ ሰላም፣ ከዘገቡት ክፍፍሎሽ በላይ የህዝቦች አንድነት፣ ከዘገቡት እርግማንና ቁጣ በላይ ሰማያዊ ባርኮት አምላካዊ ምስጋናና ሀገርን የሚያኮራ አንድነት ሆኖ የክፋት ምኞታቸው የውስጥ ሰዓት የሚሆንባቸው ሚዲያዎች ሸፍነው ስላለፉት ሀያል እውነትና የሀገር እሴት ኦሮሚያ ብሮድካስቲንግ ኔትወርክ ከጅማሩ አንስቶ ሰላምን፣ አንድነትን፣ ፍቅርንና ህብረትን የሚያጠናክሩ መልእክቶችን ከማስተላለፍ አባቶች፣ እናቶች፣ ወጣቶችና ህጻናት በአንድ ቃል በአንድ ድምፅ ለፈጣሪ ያደረሱትን ምስጋናና የነበረውን እውነት ለህዝብ ስላደረሰው ክዋኔ ስለ ኦሮሞ ህዝብ የምስጋና ቀን ስለ ኢሬቻ እንዳስሳለን። አብረን እንቆይ። ኢሬቻ የኦሮሞ ነው። ኢሬቻ በኢትዮጵያ በሚሊዮኖች የሚቆጠሩ ህዝቦች በአንድነት ሆነው ፈጣሪን የሚያመሰግኑበት፣ ለምድርና ለፍጥረቱ መልካም ነገሮችን ከፈጣሪ የሚለምኑበት ታላቅ ሀብትና እሴት ነው። ከ12000 ዓመታት በፊት ኩሻውያን በግብጽና በኑቢያ ምድር ላይ ሲኖሩ መስከረም ሲጠባ አዲስ ዓመት ሲሆን ዝናባማው ወቅት ሲያበቃ የወንዞች ሙላት ለሰው ልጆች የዕለት ተዕለት እንቅስቃሴ ሲያመችና ዘመድ ከዘመዱ ሲጠያየቅ በዓመቱ ፈጣሪ ዋቃ ላደረገው መልካም ነገር ሁሉ ምስጋናን የሚያገኝበት የሚወደስበትና የሚለመንበት ስርዓት ነው። ይህ ዘመናትን ያስቆጠረ ክንዋኔ ደግሞ ዛሬ በኦሮሞ ህዝብ ውስጥ ታሪክ፣ ስርዓትና ምግባርን ጠብቆ እየተከወነ ያለ እውነት ነው። ይህ አሁንም በህይወት ያለና እድሜ ጠገቡ አንጋፋው የኩሽ ህዝቦች እውነት የምስጋና ስርዓት ዛሬ ዘመን ሳይበርዘው የዓለም የስልጣኔ ሂደት ሳያሸንፈው ሳይደበዝዝና ሳይለወጥ በኩሻውያን ልጆች በኦሮሞ ህዝብ ውስጥ ይገኛል። በየዓመቱ ዘመን ሲለወጥ በቢሾፍቱ ሆራር ሰዴ ኦሮሞ በአንድ ተሰብስቦ አምላኩን ያመሰግናል። ለቀጣዩ ዓመትም ዋቃ ለምድር ሁሉ ለፍጥረት ሁሉ መልካም እንዲያደርግ ይለመናል። ነገር ግን ከጊዜ ወደ ጊዜ በቅርብ ዓመታቶች በዚህ መንፈሳዊ የምስጋና ስርዓት ውስጥ ፖለቲካዊ ጉዳዮች መስተዋል ጀመሩ። የራሱ ስርዓት፣ ህግጋት፣ መመሪያና መለያ ባለው በዚህ ሂደት ውስጥ ጣልቃ በመግባት ፖለቲካዊ መለያዎች መስተዋላቸውና የመንግስት አመራሮችም በቦታው በመገኘት ባህልና ስርዓቱ ውስጥ በሌለ መልኩ ንግግር ማድረግና ፖለቲካዊ መልእክት ማስተላለፋቸውን አጠናክረው ቀጠሉበት።
ነገር ግን መገለጫው የሆነው የገዳ ስርዓት አስተዳደር ኢሬቻ የሰው ልጅ ከፈጣሪ ከአምላኩ ከዋቃ ጋር የሚነጋገርበት ምስጋናውንና ልመናውን የሚያቀርብበት እንጂ አንድም ዓለማዊ ሁነት የሚከሰትበት ስነ ስርዓት እንዳልሆነ ነው የሚያዘው። ይህን ሁነት የተረዱ አባ ገዳዎችም የገዳ ስርዓትን ወደ ነበረበት ለመመለስ ኢሬቻን ህግና ስርዓቱ በሚያዘው መልኩ ለማክበር በማለም የ2009 ዓመተ ምህረት የኢሬቻ በዓል አከባበርን ምክንያት በማድረግ በዓሉን በባህሉ መሰረት ማክበር የሚያስችል ህግጋቶችን አሳወቁ። ጊዜው ደረሰ። በዓሉ ሲከበር ግን የአባገዳዎች ትእዛዝና ውሳኔን በመተላለፍ የመንግስት ጣልቃ ገብነት ፖለቲካዊ ጉዳዮች ተስተዋሉ። በዚህም በተፈጠረው ሁኔታ የአባቶቻቸውን ወግና ስርዓት ጠብቀው ዋቃን ለማመስገን የወጡ የብዙ ዜጎች ህይወት አለፈ። ይህ አለፈ። ኢትዮጵያም ብዙ ሁነቶችን አስተናገደች። አመት ሞላው። ኦሮሞ የአባቶቹን ስርዓት ለማክበር ተዘጋጀ። ችግር ጥፋትና በቀልን በማያዘው የሐሳብ ልዩነቶች ተፈጥሯዊ ህግ ነው። ነገር ግን ይህን በውይይት በማቻቻል በአብሮነት መኖር እንደሚቻል በሚያዘው በገዳ ስርዓት የሚመራው ህዝብም በአመቱ የሆነውን በማሰብና በሁነቱ ህይወታቸው ያለፈውን ወገኖቹን በማስታወስ ዛሬም መልካም ነገሮችን ለመመኘትና ለማመስገን ተዘጋጀ። አባገዳዎችም በዓሉ የራሱን ህግና ስርዓት በጠበቀ በባህላዊ መልኩ መከበር አለበት ሲሉ አሁንም ስርዓቱን ወደ ነበረበት ለመመለስ የሚጠበቅባቸውን ታሪካዊና ህዝባዊ ኃላፊነትና ግዴታቸውን ለመወጣት ጥረታቸውን ቀጠሉ። ኢሬቻ ምንም አይነት የመንግስት ጣልቃ ገብነት ሳይኖረው በመንፈሳዊ ሁነት ላይ ፖለቲካዊ ክንዋኔ ሳይገባበት በራሱ ስርዓት መከበር አለበትም አሉ። ለዚህም በገዳ ስርዓት ውስጥ በድሜር ከናቸው ዙር የዚህኛው የገዳ ዘመን ስርዓት አስከባሪ የሆኑት ፎሌዎች ህዝባዊ ግዴታቸውን መወጣት ስላለባቸው የ2010 ዓመተ ምህረት የኢሬቻ በዓል አከባበር ሰላምና ደህንነት የፎሌዎች ኃላፊነት ብቻ መሆን እንዳለበት አባገዳዎች ለኦሮሚያ ክልላዊ መንግስት አሳወቁ። ለአባገዳዎቹ ውሳኔ ክብር የሰጠው የኦሮሚያ ክልላዊ መንግስትም ኢሬቻ ከጅማሮ ጀምሮ እስከ ፍጻሜው ድረስ በአባገዳዎች ውሳኔና ኃላፊነት መተግበር አለበት የሚለውን አቋምም አከበረ። በመከላከያ ኃይልና በፌዴራል ፖሊስ የታጠቀ ኃይል የተመራውና ሞትን ያስተናገደው የ2009 ዓመተ ምህረቱ የኢሬቻ በዓል የጸጥታ አስከባሪነት ሚናም አሁን ምንም አይነት የጦር መሳሪያ ባልታጠቁና በገዳ ዘመናቸው የህዝቡ ሰላም ኃላፊነት ያለባቸው ፎሌዎች እንዲረከቡት ተደረገ። የአባገዳዎቹን ምክርና ሀሳብ የተቀበለው የኦሮሚያ ክልላዊ መንግስትም ፎሌዎች በባዶ እጃቸው ለሚያስከብሩት ሰላምና ጸጥታ ሂደት ውስጥ ለሚፈጠረው ነገር ሁሉ ኃላፊነቱን ወሰደ። አባገዳዎችና የክልሉ መንግስት በደረሱበት ስምምነት መሰረትም የኦሮሚያ ክልል የፖሊስ ኃይል ያላንዳች ትጥቅ ከፎሌዎች ጎን በመሆን ስራቸውን እንዲያግዝና ልምድ እንዲቀስም ዝግጅት ተደረገ። ኢሬቻ 2010 ዓመተ ምህረት በቢሾፍቱ ሊከበር ዝግጅት ሁሉ ተጠናቀቀ። በዋዜማው ፎሌዎች በዓሉን ለማክበር ከያለበት የሚመጣውን የኦሮሞ ተወላጅ በባህሉ መሰረት በደመቀ የልብ ፈገግታና ቅንነት አቀባበል ሲያደርጉ ዋሉ። መስከረም 21 ዕለተ እሁድ ማለዳ ላይም አባገዳዎች የሰላሙ ኃላፊነት በተጣለባቸው በፎሌዎች ታጅበው እርጥብ ሳርና አበባ በመያዝ በባህሉ መሰረት መሬዮ እያሉ ወደ ምስጋና ስፍራው ወደ ሆራር ሰዴ ጉዞ ጀመሩ። የበዓሉ ታዳሚ የሆኑ ብዙ የኦሮሞ ህዝብ በሆታ ታጅቦ በባህላዊ ልብሱ አሸብርቆ አባገዳዎችን ተከትሎ በፎሌዎች ታጅቦ ኢሬቻን በድምቀት ጀመረው። ቢሾፍቱ በኦሮሞ አባቶች፣ እናቶች፣ ወጣቶችና ህጻናት ምስጋና ደመቀች። ፎሌዎችና የኦሮሚያ ፖሊስ አባላቶች እጅ ለእጅ ተያያዙ። ኢሬቻ ኢሬያችን ነው አሉ። ለህዝባችን ሰላም፣ ለባህላችን መድመቅ፣ ለአባቶቻችን ባህል ሰላም ፈርጣማ ክንዶች ሆን አሉ። ከኦሮሚያ ክልል ውጭ የሚኖሩ ከሩቅ ስፍራ ከአባቶቻቸው ልጆች ጋር አምላክን ለማመስገን በቦታው የተገኙ የኦሮሞ ልጆችም በአንድ ድምፅ በአንድ ቃል መሬዎ እያሉ ምስጋናቸውን አቀረቡ። ቢሾፍቱ ስትነጋ የኦሮሞ የምስጋና ድምፅ ሲበዛም ሰማይ ተከፈተ። ዝናቡም በአመስጋኙ ህዝብና በምድሪቱ ላይ ረሰረሰ። ማንም ከዝናቡ ሊሸሽ መጠለያ ጥግ አልፈለገም። ይልቅስ ሁሉም የሰማዩ ዝናብ በመላ አካላቱ ላይ እንዲያርፍ ፈቀደ። እርጥብ ነገር የሚያከብረው አመስጋኙ የኦሮሞ ህዝብ በሰማዩ ዝናብ ረጠበ። የሁሉም ነገር ባለቤት ለሆነው ለዝናብ አዛዥ ለዋቃ የሚደርሰው የምስጋና ድምፅም በዛ። መሬዎ
መሪው አመት ዞሮ መጣ የተፈጥሮ ህግን ጠብቆ ተባለ። ሁሌም በሙላት የሚኖረው በዝናብ ወቅት እንኳን የጎርፏ ሲቀላቀለው የማይደፈርሰውና ኩልል ያለው የሆራር ሰዴ ሐይቅ ዳርቻ ላይም ኦሮሞ አባገዳዎችን ከፊቱ አድርጎ ለመስጋናና ለልመና ባንድ ላይ ቆመ። አባገዳዎችም ፈጣሪ በመድሪቱ ላይ ላደረገው መልካም ነገር ሁሉ አመሰገኑ። በሀገርና በህዝብ ላይ ክፋትና ጥፋትን ላደረሰ አካልም ተዛዝና ህጉን አክብሮ ለኖረው ሌሎች በሄዱበት የጥፋት መንገድ ላልሄደው ለኦሮሞ ህዝብ በደልም ባልተገባ መንገድ ለጠፋ ህይወትም ፈጣሪ ዋቀዮ ካሳውን እንዲከፍል ተለመነ። ካጠነከርከን በላይ ጠንካራ ነህ፣ ካበዛህን በላይ ኃያልም ነህ ተባለ። ምስጋና ውዳሴና ልመናም ለአምላክ ቀረበ። ኦሮሞ በሐይቅ ዳርና በተራራ አናት ላይ ሁሌም ወቅትን ጠብቆ ፈጣሪን የሚያመሰግንና የሚለምንበት ዋነኛው ምክንያት አንድ ብቻ ነው። ይህም በሐይቆችና በተራሮች አናት ላይ የፈጣሪን መንፈስ ማግኘትና ለምስጋና የሚሆን ተመስጦን ማግኘት የሚቻልባቸው ስፍራዎች በመሆናቸው ነው። አባገዳዎችም የዝናቡ ውጤት የሆነውን እርጥብ ሳርና አበባ በሆራር ሰዴ ሐይቅ ውሃ ውስጥ በመንከር ውሃውን በአካላቸው ላይ ፈነጠቁት። ፍጥረትን ከፍጥረት አነካኩት፣ ፈጣሪያቸውንም አመሰገኑት። ቢሾፍቱ ኢሬቻ 2010 ዓመተ ምህረት በአባገዳዎች በህዝቡና በኦሮሚያ ክልላዊ መንግስት ከተገመተውና ከተጠበቀው በላይ ሰላምን ይዞ የኦሮሞ ህዝብን አንድነት፣ ሰላም ወዳድነት፣ መደማመጥና ህብረትን አጉልቶ አሳየ። በምስጋና ጉዞም ሁሉም በልቡ የያዛቸውን በተፈጥሮና በሰው ሰራሽ ምክንያቶች ከቤት ንብረታቸው የተፈናቀሉ የኦሮሞ ተወላጆችን በማሰብ የአቅሙን ድጋፍ አደረገ። ፎሌዎችም ከወጣትነት እድሜያቸው ያለፈ እርጋታና አስተዋይነት በተሞላ ስነ ምግባር የመሩት የአመቱ ኢሬቻ በሰላም እንዲጠናቀቅ ማድረግ ቻሉ። የኦሮሚያ የፖሊስ ኃይልም የአባት የእናቶቻቸውን ባህል ጠብቀው አንዳችም የጦር መሳሪያ ሳይታጠቁ በባዶ እጆቻቸው በህዝባቸው ውስጥ ሆነው የህዝባቸውን ሰላማዊነት አጎሉት። የአባገዳዎችንና የሀገር ሽማግሌዎችን ሀሳብ፣ ምክርና ውሳኔ ያከበረው የኦሮሚያ ክልላዊ መንግስትም በባህሉ ታዳሚ ህዝብ ተመሰገነ፣ በወጣቱ ዜማ ተወደሰ። በአመቱ በህዝቡ ውስጥ የነበረውን እውነት አውጥቶ ሲዘግብ የቆየው የኦቢኤን ተሽከርካሪዎችም በወጣት ተከበው የምስጋናና የፍቅር ዜማዎችን ታደሙ። የሚዲያው ባለሙያዎችም ለስራቸው ምስጋናና አድራን ተረከቡ። በመጨረሻም አባገዳዎች ኢሬቻ በሰላም እንዲጠናቀቅ ያቀረቡትን ሀሳብና ውሳኔ ላከበረውና ከባድ ኃላፊነትን ለወሰደው ለኦሮሚያ ክልላዊ መንግስት ምስጋናቸውን አቀረቡ። በዚች ሀገር ታሪክ በትውልድ ዘመናችንም ወጣቱ የህብረተሰብ ክፍል በፍላጎቱ በራሱ ውሳኔ መሪውን በስም እየጠራ ሲያወድስ አየን። በህዝብ ስም የቆሙ ሀገር በቀል ሚዲያዎች እንኳን ሳይቀሩ እንዳደረጉት ሁሌም እውነትን ለመሸፈንና ለመደበቅ ብንሞክርም ተደብቃ የማትኖረው እውነት ሽፋኗን ገልጣ ስትወጣ ግን ነጋሪ ሳትሻ በራሷ ትናገራለች። ከድምጾች ሁሉ ልቃ፣ ከእይታ ሁሉ ደምቃ ትታያለች። ስልጣን፣ ኃይልና ጉልበት እያላቸው ነገር ግን ባህልና ስርዓት ገዝቷቸው ለአባቶቻቸው ዝቅ የሚሉ፣ ለእናቶቻቸው የሚታዘዙ፣ ለመልካም ምግባሮቻቸው የሚመሰገኑ፣ በወጣት የሆታ ድምጽ በየአደባባዩ የሚወደሱ፣ እውቀት፣ ባህልና ህዝባዊ ፍቅር የታደሉ ያየናቸውን መሪዎች ያብዛልን። ዴሞክራሲን ለማጎልበትና ፌዴራሊዝምን ለመተግበር እየታተረች ባለች ሀገር መንግስት ለሀገር ባለቤት ለሆነው ለዜጋው ድምፅ ጆሮ ሳይሰጥና የህዝቡን ችግር ሳይረዳ መንግስት ነኝና የመንግስትነት ድምፄን አክብር ብሎ ሲኖር ህዝብ የሌለው ባዶ ስርዓት፣ ህዝብ የሌለው መሰረት ያጣ ዙፋን፣ መሬት የሌለው የምናብ ሀገር ብቻ ነው የሚገነባው። ሀገር ማለት ህዝብ ነው። ከስልጣንም በላይ የስልጣን ዙፋን ደግሞ የህዝብ ልብ ነው። ከኃይልና ከበዛ የጦር መሳሪያ ትጥቅ ይልቅ በዙፋን የሚያኖረው የእናትና የአባቶች ምርቃት ብቻ ነው። ህዝብን አስርቦ ከህዝብ ነጥቆ በሚገኝ ሀብት ከምንሰማው የመሸታ ሙዚቃ በላይ በቀን ፀሐይ በአደባባይ የምንሰማው የወጣት ሆታ፣ የዜጎች ምስጋና እሴት ይቸራል። የ2011 ዓመተ ምህረት የኦሮሞ ህዝብ የምስጋና ቀን ኢሬቻ ኦሮሞ ከወንድም ህዝቦቹ ጋር ሆኖ በአዲስ የሞራል ስንቅ በታላቅ ክብር በመጻኢ መልካም ተስፋና በህዝባዊ ፍቅር ተሞልቶ አክብሮታል። እናም ኢሬቻ
እንዲህ ነው። የኦሮሞ ህዝብ የዘመናት ሰላም፣ የዘመናት ፍቅር፣ የዘመናት አብሮነት፣ የዘመናት ደስታ፣ የዘመናት ሀዘን ሁሉ የተከተበበት የአምላኩ የምስጋና ቀን ነው። ሲቀጥልም ኦሮሞ ስለ መጪው ዓለማዊ መልካም ነገር ሁሉ ፈጣሪውን እየተማጸነ ስላለፈው አምላካዊ በጎ ፍቃድ ሁሉ ምስጋናውን እያቀረበ በወንድም ህዝቦች ፍቅርና አብሮነት የመኖር ግዳጁን ሊፈጽም ኢሬቻ ሊያከብረው ተቃርቧል። ይህ የ2011 ዓመተ ምህረት ኢሬቻ ደግሞ ኦሮሞ የቀደመ ታሪኩ የአያት የቅድመ አያቶቹ ውሎ የሚታወስበትና ከ150 ዓመታት በፊት የተቋረጠው የፊንፊኔ ኢሬቻ በሆረ ፊንፊኔ የሚከበርበት በዓል ነው። ኃይልና ጉልበታችንን በፍቅር ተክተን ባህልና ወጋችንን ጠብቀን ከምናብ ያለፈች ከቃል የዘለለች ብሔር ብሔረሰቦች በጥንት እውነታቸው መሰረት በአንድነት የሚኖርባትን ሀገር ለመገንባት ያብቃን። እኛም ኢሬቻን በተለይም ሆረ ፊንፊኔን በተመለከተ በዶክመንተሪ ዝግጅት በቅርቡ ወደ እናንተ እንደርሳለን። ማሬ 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 ማሬ